እኛ ከሌሎች ክልል የተለየ የጸጥታ መዋቅር የለም የክልሉ ፖሊስ ነው የክልሉ ፖሊስ ነው ማለት ነው የክልሉ ፖሊስ ነው ግን ይሄ ወደኋላ ይመለሰናል መልስ ለማስጠት ማለት ነው የክልሉ ፖሊስ ከክልሉ ታሪክ ጋር መያያዝ ያለበት ከተፈጠረው ግጭት ወይም በአንዳንድ ጊዜ የተፈጠረው ግጭት ሳይሆን ክልሉ ፖሊስ ከክልሉ ጸጥታና ከክልሉ ወደኋላ ታሪክ ነው የሚያያዘው ለምሳሌ ይክልል የኢትዮጵያ የዝጋት ቀጠና የነበረ ክልል ነው ለምን ሶማሊያ የተላቀቀው ሶማሊያ አሳሰብ ሶማሊያ ይክልል የራሴ ነው ይገባኛል የምትልበት የነበረበት ሁኔታ አለ የኢትዮጵያ ሶማሊያ ጦርነትን ማስታወስ እንችላለን ለተወሰነ ቢያንስ 7 ወር የሶማሊያ መንግስት በኃይል ተቆጣጥሮ እንደነበረ የሚታወቅ ነው ከዛም ተነስቶ ከ1964 ጀምሮ የተፈጠረው የተፈጠረው ሰላም ኃይሎች ከንጉስም ጋር ከደርግም ጋር አሁንም ከኢህአዴግ አዲስ ኢትዮጵያም ጋር የመገንጠል ጥያቄና የጠባብነት የአሳሰብ ይዞ ሲራመሩ የነበረ በክልሉስ የተፈጠረው ሰላም ኃይሎች ነበሩ ማለት ነው። የክልሉ ደግሞ ከ1964 ጀምሮ እንደ አውሮፓ አቆጣጠር እስከ የኛ እስከ 2002 ይሄ ችግር ሲቀጥል ነበር በተለይ እስከ 2000 አመት ድረስ ይሄ ክልል ታሪክ ብዙ ቢሶት ያለበት እሱ ችግር ያሳለፈ ክልል ማለት ነው። ባይ ዘ ወይ ኦናግ ከኦምናጋ በጥምረትም ለየብቻም በክልላችንም በተለያየ አካባቢ ሲንቀሳቀሱ ነበር ማለት ነው። ስለዚህ ኦናግ ኦምናት አልኢትሃድ እና አልሸባብ እና የተበላሸ የጸረ ኢትዮጵያ አሳሰብ የነበረበት ክልል ነው። እንደውም የክልሉ የባንዲራ የምትባል የሶማሊያ አሳሰብ ይዞ የነበረ ባንዲራ ነው። ድሮ የክልሉ ባንዲራ በታይቶ ነው እና ያሉ 2001 ነው የክልሉ ባንዲራ የተቀየረው። የክልሉ ስርዓት ትምህርት ከአንድ እስከ ስምንት በሶማሊያ ስለሆነ የተጻፉ መጽሐፎች በሙሉ ኢትዮጵያን ብሔር ብሔረሰቦችን እንደ ጥላት የሚፈርጅ ነው የነበረው ማለት ነው። ከአንድ እስከ ስምንት ስርዓት ትምህርት የነበረው ማለት ነው። በቅርብ ጊዜ 2002 ነው የተቀየረው። እስከዛ ድረስ ነበረ ማለት ነው ልጆቻችን ሲማሩ የነበረ ጸረ ኢትዮጵያ ትምህርት ነው ሲማሩ የነበረ ከአንድ እስከ ስምንት ማለት ነው። ከዩኒቨርሲቲ ሲወጡ ከጠላት ጋር ተቀላቅሎ ነው ብዙዎቹ የነበረው። ለምን ህንፃ ሆኖ ሲማር የነበረው ከታች ተበላሽቶ ነው የመጣው ማለት ነው። እና ይሄ ክልል የነበረ ነው። ክልሉ የጸጥታ ሁኔታ ስናይ ከአንድ ቦታ ወይም ከአንድ ወረዳ ወደ ሌላ ወረዳ፣ ከዞን ወደ ዞን፣ ከቤት ወደ ቤት እንኳን ለመንቀሳቀስ ያለ እጀባም እያለ መስዋዕትነት ተከፍሎ ነው። ለምሳሌ ከጅጅጋ ወደ ደጋቡር እንቅስቃሴ በሚደረግበት ጊዜ መዝዋትነት ሳይከፈል አይደርስም የነበረ ማለት ማንኛውም ሰው ኢቭን መከራከር ስራውት ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀስ መዝዋትነት ከፍሎ ነው እጀባ የሚያደርገው። ይሄ የነበረ ክልል ነው። እኔ ማስታውሰው በክልሉ ውስጥ የተፈጠረ ጸረ ሰማያዊዎች ግፍና ጭፍጨፋ፣ እንደገና ጸረ ሰማያዊዎች በህዝቡ ላይ የሚያደርጉ ግፍና ጭፍጨፋ መንግስት ነው ያደርጉ ነበር ብሎ ስም ሲያጠፉ ነበር። የመከራከር ልብስ ለብሶ ወይም የመንግስት ምልክት ለብሶ እየገደለ ካሜራ ይቀርጻል። ከዛ ለዓለም ኢንተርናሽናል ሲያቀርቡ ነው የነበረው ይሄ ተደርጓል ብሎ ማለት እና በክልሉ የተፈጠረው ጸረ ሰላም ኃይሎች እና የክልሉ ሰላም በጣም መጥፎ ደረጃ የደረሰበት ክልል ነው ማለት ነው። በየጊዜው ጭፍጨፋ፣ በየጊዜው ግድያ፣ በየጊዜው በቃ የሰው ስጋ የሚበላበት ክልል ነው ማለት ነው። ከአንድ ቦታ ወደ ሌላ ቦታ የማይቀሳቀስበት ደረጃ ላይ ነበር። ይህ ደረጃ ያለ ሁለት ውሳኔዎች ነበር። አንዱ እንደ ዳፉር በተለይ 99 ወይ 98 እንደ ዳፉር የዓለም ሰላም አስከባሪ ኃይል እንዲመደብ ብዙዎቹ ሲያነሱ ነበር። አጀንዳ ላይ ነበር ሰላም አስከባሪ ያስፈልጋል ተብሎ የሚታወቅበት ክልል ነው። ሌላ ውሳኔ የነበረ የፌደራል መንግስት ህግ መንግስቱ መሰረት የክልሉ ህዝብ ለማዳን ምክንያቱም የክልሉ መዋቅር ከጸረ ሰላም ኃይሎች ጋር ወይም ደጋፊ ወይም አባል
ወይ ተባባሪ ወይ ዝምተኛ ሆኖ ህዝቡ እየተጨፈጨፈ ስለሆነ ክልሉ የአገሪቱ መከራከያ ሰራውት ከፍተኛ መስዋዕትነት ነው ሲያርግ የነበረው ፈደራል መንግስት ህዝቡን ለማዳን ሲል ጣልቃ መግባት አለበት ብሎ ብዙ ጥያቄ በክልሉም በኢትዮጵያ ህዝብም ሲቀርብ የነበረው በአመራርም ደረጃ መነጋገሪያ የሆነበት ክልል ነው በዚህ ደረጃ ያለ ነው ላንዴና ለመጨረሻ ከፈደራል መንግስታችን የወጣው በተለይ ጸረ ሰማይሎች ከክልሉ መስራት አለበት ሰላም ማምጣት አለበት ልማት ማምጣት አለበት በአንድ በኩል ጸጥታ እየተሰራ በአንድ በኩል ደግሞ ልማት ማነጣጠር ስለማይቻል በአንድ በኩል ልማት በአንድ በኩል ጸጥታ እየሰራን ክልሉ ሰላም መሆን አለበት ተብሎ በከፍተኛ የፌደራል መንግስት የተወሰነው ማለት ነው ክልሉ ወጣቶችም ያንን እቅድ ተቀብሎ በራሳቸው አድርጎ እንደ ባለቤት ተሰርቶ የክልሉን ኃይሎችን ለመደምሰስ የክልሉ ፖሊስ ማጠራከር አስፈላጊ ሆኖ ተገኘ ማለት ነው። የክልሉ ፖሊስ ማጠራከር አለበት ምክንያቱም መከላከያ ሰራዊት የመሳሪያ ያዘ ሰው ወይ በሱ ላይ የተከሰ ወይ በሱ ላይ የተከሰ ነው ማለት መሰለኝ ይችላል ግን ለመላየት ይከብዳል አርብቶ አደር በሆነ አካባቢ ግዳጅ በሞተ አካባቢ ይሄ ስለሆነ የክልሉ ጸጥታ ኃይል ማጠናከር አለበት የክልሉ ፖሊስ ማጠናከር አለበት ተብሎ ነው ቁጥሩ ተጨምሮ የነበረው ተገምግሞ ችግር ያለበት ተወግዶ ቁጥሩ እንዲጨምር ተደርጎ ፖሊስ ስልጠና ተሰጥቶ ግዳጅም ተሰጥቶ የክልሉ ፖሊስ የተቋቋመው በተለየ ህግ አልተቋቋመም የክልሉ ፖሊስ ናቸው ህጋዊ ቁናቸው የክልሉ ፖሊስ ናቸው ነገር ግን ፖሊስ በከተማዎች አካባቢ ወንጀለኛ ለመያዝ ከአንድ ቦታ ወደ አንድ ቦታ የተወሰነ ጊዜ የሚንቀሳቀስ ነው ነገር ግን ጸረ ሰባዮች በጫካ ስላሉ ይሄ ፖሊስ ግዳጅ ማድረግ ስላለበት ወደ ጫካ ከፖሊስ የተለየ ስራ ማለትም ረጅም ጉዞ ይሄዳሉ ቀናት የሚወስድ ወራት የሚወስድ ወደ ጫካ ሄዶ ጠላት ማነጠር አለበት ከህዝብ መነጠል አለበት የገባበትን ጎቶ ገብቶ መደምሰስ ስላለበት ጥብቅ ራሽን ሳይሆን ደረቅ ራሽን ይዞ ወደ ጫካ ስለሚሄድ ነው በቃ ሊዩ ፖሊስ የተባለው ይሄን ስራ ሊዩ ፖሊስ የተባለው እንጂ የተለየ ስራ ሲሰራ አይደለም ሊዩ ፖሊስ የኢትዮጵያ የጸጥታ ሰላም ባለውለታ የሆነ ኃይል ነው ጥሩ ስራ ሰርቷል በፌደራል ደረጃ የተሸለመ ኃይል ነው በአገር ውስጥ ብቻ አይደለም እንደ ኬንያ እንደ አይታቸዋል እንግዲህ ኬንያ በተደጋጋሚ ጊዜ አልሸባብ ጥቃት በኬንያ ውስጥም ወረዳዎችም ገብቶ ጥቃት ሲፈጽም ነበረው ኬንያ ማን አልሸባብ እኛም እንደዛ አድርጎ ሞክሮ ነበረ ግን ይሄ ኃይል በውስጥም በውጭ ድንበርን ተሻግሮም አልሸባብን የደመሰሰ ኃይል ነው በፈደራል ቁና ያገኘ የተሸለመ ኃይል ማለት ነው ሊዩ ፖሊስ በክልሉ ሲንቀሳቀሱ የነበረ ኃይል አጥፍቷል ለምሳሌ ኦናግ አልተሐት ኦምናግ አግራርነትን ተላቃን ሶማሊያ አሳሰብ በሙሉ በፖለቲካም በጸጥታም ታግሎ ጥሩ ውጤት የሰራ ኃይል ነው ኢትዮጵያ የጸጥታ ባለውለታ ነው የክልሉ የጸጥታ ባለውለታ ነው ከሞያሌ እስከ ደወለ ድረስ ያለን ሬጂም ድንበር ጠላቶች ገብተው ወደ መሃል ሀገር እንዳይ አልፍ ከፍተኛ አስተዋጽኦ ከፌደራል ጸጥታ ጋር በመሆን ከፍተኛ አስተዋጽኦ የሰራው ኃይል ነው ለኢትዮጵያ ሰላም ሲል የተጸዋ የሞተ የቆሰለ ውድ አካላቸውን ያጡ ኃይል ነው አሁን ማየት ይችላልላችሁ ሄዳችሁ ብትገብኙ ደስ ይለኛል ብዙ ሺ ወላጅ አልባ በዚህ ትግል ላይ ወላጅ አልባ የሆነ ወላጀልባ የሆነ ህፃናት አሉ ማየት ይችላልላችሁ ዳንስ የተመዘገቡ ከ6000 በላይ የአባታቸው በጸረ ሰላም ኃይሎች የተገደሉ አባታቸው ያስተማረ ሆነ ያስተማረ መንግስት በሮል ውስጥ አለ መንግስት ሰራተኛ ላይ አለ መንግስት ነው ብሎ የገደለ ጸረ ሰላም ኃይሎች የገደሉ እንደገና አባታቸው ለዚህ ስራ የተሰዉ ማት ህፃናትን ያሳደግ እንደገኛለ እንደ መንግስት ደረጃ በተለያየ
ትምህርት ቤቶች ማለት ነው አዳሪ ትምህርት ቤቶች ያሳደግን ይገኛል አሁን ጅጅጋ አንድ ላይ ያለ መግባይት ስላላችሁ የክልሉ ፖሊስ ለሀገሪቱ ጸጥታ ብዙ አስተዋጽኦ ሰርቷል እነዚህ ጸረ ሰላም ኃይሎች በዚህ ይነገሩ የነበረ በክልሉ ውስጥም በሀገር ደረጃም በዓለም ደረጃም የኢትዮጵያ ጠላቶችም የፖሊሱን የሰራው ስራ በሰራው የጸጥታ ስራ ብዙ ጠላት አፍርቷል ምክንያቱም የክልሉ ኢትዮጵያ ዝጋት ቀጠና የነበረ እንደሆነ የሚታወቅ ነው እና በዚህ ብዙ ጠላት ስላፈራ በተለያየ ቦታ የሱስን ማጥፋት ዘመቻ አለ ሊዩ ፖሊስ በሌለበትም አካባቢ ባለበትም በሌለበትም በማይኖርም አካባቢ ሊዩ ፖሊስ መዋቅርም የሌለበት አካባቢ ሊዩ ፖሊስ የፈጠረ የሰራ የሰራ ብሎ ሲም ማጥፋት ዘመቻ ብዙ ነው ማለት ነው ለምሳሌ አሁን መጠቀስ ይችላል ማህል ኦሮሚያ ምዕራብ አርጌ ጋዱላ ቀበለ የተፈጠረውን የጅምላ ጭፍጨፋ አንዳንድ ግለሰቦች ለኢንተርናሽናል ሚዲያ ሊዩ ፖሊስ ነው የወረረው ሲሉ ነው የነበረው ቤት በኩል ነው የገባው የሚያጠያይ ጥያቄ ነው ይህም እንደ መሳሌ ማድረግ ይቻላል ሌላ ሩቅ ባንሄድም ማለት ነው በግል ጊዜ የተከሰተ ይሄ ነው ይህ ማለት ሊዩ ፖሊስ ችግር የለባቸው አይደለም በክልሉ ውስጥም በውስጣቸውም እንደ ማንኛውም ኃይል እንደ ማንኛውም የጸጥታ ኃይል በግለሰብ ደረጃ ችግሮች ይፈጠራል ፈጥሯልም እርምጃም ተወስዳል ለወደፊቱም እርምጃ መውሰድ ይቀጥላል ማለት ነው በአግራባች ክልልም በውስጣችንም ሊዩ ፖሊስ ማንም ከህግ በላይ ስላልሆነ ችግር የፈጠረ አካል ካለ እንደ ወትሮና እንደ በፊቱም ወደ ህግ ቀርባል ስለዚህ ሊዩ ፖሊስ መታወቅ ያለበት ባይ ዘ ወይ ሊዩ ፖሊስ በሰራው ስራ የሚጠሉ ኃይሎች እንዳሉ ግልጽ ነው ማለት ነው ኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ አማራዎቻችንም ይህን ጉዳይ በደንብ ያውቃሉ ይገነዝባሉ እና ይህን ይመስለኛል ሌላ ደግሞ ሶማሌ ክልል ያው እንደ ሌሎች ክልል መዋቅር ነው ያለው የጸጥታ መዋቅር ነው ከዛ በላይም ሊሄድም አይችልም ህግና ስርዓት ያለ አገር ነው ያን ይመስለኛል ስለ ሊዩ ፖሊስ በተመለከተ ማለት ነው